ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኢታማጆር ሹም ጀነራል አበባው ታደሰ፣ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ፣ የኮማንዶ አየር ወለድ አዛዥ ሌተናል ጀነራል ሹም አብደታ፣ የፌዴራልና የደቡብ ኢትዮጵያ ክልል ከፍተኛ ስራ ኃላፊዎች በተገኙበት የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶዎችን አስመርቋል። የኢትዮጵያ መከላከያ ሰራዊት ከውስጥም ሆነ ከውጭ የሚሰነዘርበትን ማንኛውም ጥቃት ከጅምሩ ማስቆም የሚያስችል አቅም መገንባቱን በኮማንዶ ምርቃት መርሃ ግብር ላይ ተገኝተው ንግግር ያደረጉት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩ ሲሆን፣ መከላከያ ሰራዊት የኢትዮጵያን ሉዓላዊነት ለማስከበር ከመቼውም ጊዜ የላቀ ዝግጁ እንደሆነም አስገንዝበዋል። የአየር ኮማንዶ ማሰልጠኛ ተቋም ራሱን ከመቼውም ጊዜ በላይ በሰው ኃይል፣ በብቃት፣ በአሰልጣኞች በአሰልጥኖ ማሰልጠን ዘመኑን የሚመጥን ካሪኩለም ሆኖ የሰለጠናችሁበት ስለሆነ እናንተ እስከዛሬ ከሰጠነው ኮርስ ሁሉ የላቀ ኮርስ መሆኑን አውቃችሁ የተሰጣችሁም ኃላፊነት የላቀ መሆኑን ተረድታችሁ የዛሬ የገባችሁትን የቃል ኪዳን አደራ እንድትፈጽሙ በመከላከያና በራሴ ስም ጥሪ ላስተላልፍላችሁ እፈልጋለሁ። የአገር ሉዓላዊነትን ለማስከበር የመከላከያ ሰራዊት ሌት ከቀን እንደሚሰራ ፊልድ ማርሻል ብርሃኑ ጁላ በንግግራቸው አካተው የተናገሩ ሲሆን፣ ከማንኛውም ጥቃት ኢትዮጵያን ከማንኛውም ጥቃት ለመከላከል ሕዝብ አደራ ሰጥቶናን ብለዋል። እኛ የምንዋጋው የኢትዮጵያን ሉዓላዊነት ከሚዳፈር ኃይል ጋር ነው። ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከደቡብ ይምጣ፣ ከሰሜን ይምጣ የኢትዮጵያን ሉዓላዊነት የሚዳፈር ማንኛውም የሩቅ የጎረቤት ሀገር ካለ የሀገራችንን ሕልውና ለማስከበር የኢትዮጵያ ሕዝብ አደራ ሰጥቶናል። ስለዚህ ይሄን ለመከላከል ሁል ጊዜ አይናችንን አናሽም። ህዝብ በሰላም እንዲኖር የመከላከያ ሰራዊት መስዋዕትነት በመክፈል ዘላቂ ሰላም እንዲመጣ ይሰራል ያሉት ፊልድ ማርሻሉ፣ ለሰላም ሁሉም ዘብ ሊቆም እንደሚገባም አክለዋል። ለህዝባችን ሰላም ከማምጣት የላቀ የበለጠ ምን አይነት የዜግነት ግዴታ አለ? ምን አይነት የዜግነት ግዴታ አለ? እናንተ ተሰማራችሁበት ተልእኮ የዜግነት ግዴታ ነው። የሀገርን ሰላም ከማረጋገጥ የላቀ ምንም አይነት የዜግነት ግዴታ የለም። ሌላው በሙሉ ሰከንደሪ ነው። ፕራዮሪቲ ሰላም ነው። ፕራዮሪቲ ደህንነት ነው። ሰላም ካለ፣ ደህንነት ካለ ትማራለህ፣ ትመራመራለህ፣ ትፈጥራለህ፣ ታርሳለህ፣ ትነግዳለህ፣ ትበላለህ። ይህ ከሌለስ ምንም ማድረግ አይቻልም። ስለዚህ እናንተ የሰላም አባት፣ የሰላም ዘብ፣ የኢትዮጵያ የቁርጥ ቀን ልጅ መሆናችሁን መረዳት አለባችሁ። ሀገራዊ ተልእኮን በተገቢው መፈጸም የሚያስችል ስልጠና በመሰጠት ላይ እንዳለ የኮማንዶ አየር ወለድ አዛዥ ሌተናል ጀነራል ሹማ አብደታ በምርቃት መርሃ ግብሩ ላይ ተገኝተው ተናግረዋል። በአጠቃላይ የመሰልጠን አቅሞቻችንን በማሳደግ አገራዊና ተቋሚ ተልእኮቻችንን በሚጠብቀን ደረጃ ለመፈጸም እና ቀድሞ ለመገኘት በርካታ ስራዎች እየሰራን የቆየን ቢሆንም ይህንን ተግባራችን በተቋሙ ድጋፍ ታግዘን የምንቀጥል ይሆናል። ከዚህ አኳያ በየጊዜው የሰልጣኞቻችን ሂደትና ውጤትን በመገምገም ጥንካሬዎቻችንን እያቀምን ክፍተቶቻችንን እየሞላን ከጊዜ ወደ ጊዜ የማሰልጠን አቅማችንን ማዛመን ችለናል። የተሰጣቸውን የኮማንዶ ስልጠና በተግባር ለመፈጸም መዘጋጀታቸውን በምርቃት መርሃ ግብሩ ላይ አግኝተን ያነጋገርናቸው ኮማንዶዎችም ነግረውናል። እዚህ በመቀጠል ወደፊት የሚሰጠን ግዳጆች በሙሉ ለመወጣት በኢትዮጵያ ሰንደቅ ዓላማ ክብር
እዚህ ፊት ለፊት ቆመን ያው ዛሬ በፊልድ ማርሻል ብርሃኑ ጁላ ተመረቀን። እኔ ተሰጠኝ ግዴታ ደግሞ እንግዲህ ለሚቀጥለው በባህርም ሆነ በየብስ ባለው በምድር ባየረ ወልድ ሆነ ባየረ ለሚሰጠኝ ግዴታ ያው በእውቀት ወጣለው ያስባለሁ።